መጨረሻ አራተኛው ምንድን ነው? ትትና እስኪ በሉ ትትና የሰማይ ደጅ ከፍታል በሉ የማን ደጅ ማን ዮሐንስ መጥምቅ እንዲህ አለ ዘይደልወኒ እፍታ ቶታና አሳይኒሁ እመገሪሁ የጫማውን ጠፍር ከእግሩ ልፈታ ይገባኝ ከምኑ ዘይደልወኒ ተልእኮ ህስርተ ሲል ነው ይላሉ ሊቃውንቱ ወራዳ ስራ እንኳን የማይገባኝ ነኝ የተዋረደ ስራ እንኳን ልሰራ የማይገባኝ ነኝ ለክርስቶስ እንኳን ትልቅ አገልግሎት ትንሽ ተልእኮም ልላክም አልመጥን ሰው ነኝ ማለቱ ነው ልብ ብላችሁ ስሙ በሞቴ ዮሐንስ የክርስቶስን እግር መንካት አይገባኝም ሲል ክርስቶስ ምን አለ ና ከራሴ ላይ እጅህን ጫንብኝ አለው አያችሁ ለእግሩ አልመጥንም ቢለው ለራስ አያደርገውም መሰላችሁ ስለዚህ ምን አለ አባ ጊዮርጊስ እስመ ሰዋስ ወትህትናው ለብእሲ ይክላይ ርጎቶ ውስተ ሰማይ የሰው ልጅ ትትናው መሰላል ሆኖ ወደ ሰማይ ያወጣዋል አለ የሰው ልጅ ትትናው በሉ በሉ ወደ የት ያወጣዋል ወደ ሰማይ ትቢትሳ ወደ የት ያወርዳል ወደ ታች ስለዚህ ተመልከቱ ጌታ ተመልከቱ ዮሐንስ ተመልከቱ እኔ ጫማን መንካት አልችልም ብለው እግጄን ራሴ እንዳሰኝ ማለት ነው ራሴ እንዳሰኝ ማለት ምንድን ነው ምታት አይደለም ሲለው ነው አንድም ደግሞ በብሉይ ኪዳን ጊዜ ህዝቡ ኃጢአት ሲሰሩ በግ ይዘው ይመጣሉ ከዛ ሊቀ ካህናቱ የብሉይ ኪዳን ሊቀ ካህናት ከበጉ ላይ እጁን ሲጭንበት የህዝቡ ኃጢአት በበጉ ላይ ያርፋል ከዚያ በኋላ ህዝቡ ይቅርታ ያገኙ ነበረ ዮሐንስ ከጌታ ራስ ላይ እጁን ያሳረፈበት የዓለምን ኃጢአት የሚሸከመውና የሚያስወግደው እውነተኛው በግሄ ነው ማለቱ ነው የዓለምን ኃጢአት የሚያስወግደው የመጨረሻ ፈጣሪ በፍጡር እጅ ተጠመቀ እስኪ በሉላችሁም ፈጣሪ በምን እጅ ስለዚህ ምንድን ነው ትትና በሉ እንጂ በዚህ ምክንያት ምን ተከፈተ ትቢት ሰማይን ዘግቶብን ነበር በሉ በሉላችሁም ትትና ሰማይን ከፈተልን በሉ አዳምና ሔዋን ምን መሆን ፈለጉ አምላክ መሆን በሉ እንጂ አዳምና ሔዋን ላይ ላይውን አምላክ መሆን ሲመኙ ክርስቶስ ዝቅ ብሎ ሰው ሆኖ መጣ እነሱ ከፍ ሲሉ ሰማይ ተዘጋ ክርስቶስ ዝቅ ሲል ሰማይ ተከፈተ ዝቅ ብሎ የምሕረት ደጁን የከፈተልን አምላክ ክብር ምስጋና ይግባው ሰማይ ተከፈተ ማለት ደጅ ሲከፈት ከውስጥ ያለው ዕቃ እንደሚታየው ያልተገለጠ ምስጢር ተገለጠ ማለት ነው ጥምቀት ማለት የምስጢር መስታወት ማለት ነው ሌላ ደግሞ ሰማይ ተከፈተ ማለት የእግዚአብሔር ቸርነት የቸርነቱ በር ተከፈተ ማለት ነው የቸርነቱን በር ይክፈትልን እግዚአብሔር ደስ ይበላችሁ በሶስት ነገር አባታችን ነው በፍጥረት በሉ በጥምቀት በምሕረት መጀመሪያ በፍጥረት ልጆቹ አርጎ ፈጠረን በምን በፍጥረት በሉ እንጂ ኃጢያት ሰርተን አበላሸነው ኋላ በጥምቀት ደግሞ እንደገና ወለደን አሁን ለስንተኛ ጊዜ አባት ሆነን እግዚአብሔር ሁለት በጥምቀት ደግሞ ተጠምቀን ኃጢያት ስንሰራ ደግሞ እንደ ተበላሻችሁ ይቅሩ ሳይል የምሕረት አባት ሊሆነን ደግሞ የምሕረት ደጅ ከፈተልን ስለ እግዚአብሔር ተመልከቱ በፍጥረት ባይሆንልን በጥምቀት ብንበድል በምሕረት አባታችን ነው የምሕረት አባታችን እግዚአብሔር በምሕረቱ ይማረን ሁላችንም ይቅር ባዮች እንድንሆን ይቅር የሚል ልቡና ይስጠን በኔ በኩል ጨርሻለሁ እንዳትጨፍሩ እንዳትሰክሩ እንዳትጣሉ በአብ በወልድ በመንፈስ ቅዱስ ስም ይዣችኋለሁ አንድ ሰው እንዳይጣላ አንድ ሰው እንዳይሰክር ይሄንን ነግሬያችኋለሁ በአብ በወልድ በመንፈስ ቅዱስ ስም ይሄንን ብትተገብሩ ደግሞ እግዚአብሔር ዋጋ ይከፍላችኋል ዋጋ እንድታገኙበት እግዚአብሔር ይርዳችሁ በየድርሻችሁ ያገለገላችሁትን ሁሉ አንድ ሐሳብ ልንገራችሁ አሳ መረብ አለ አሳ ሲጠመድ በአንድ ቀዳዳ ነው በሁሉም ነው የሚጠመደው በሉ ንገሩኝ እንጂ በሁሉም ነው በአንድ ቀዳዳ ብቻ አይጠመድም በካህናት ብቻ ቤተክርስቲያናት ኖርም በየድርሻችሁ የሰራችሁትን ሁሉ እግዚአብሔር ዋጋ ይከፈላችሁ ሰላማዊ ኢየሱስ ክርስቶስ በብርሃነ ጥምቀቱ ብሩህ አይምሮ ይስጠን ጨለማውን አጥያታችን ያስወግድልን በኢትዮጵያ ላይ የተጋረደውን የሞት መጋረጃ ሁሉ በብርሃነ ጥምቀቱ ገፎን ጦሮጦ ሲያወርድልን ሁላችሁንም የመንግስተ ሰማያት ወራሾች ለመሆን ያብቃችሁ ያብቃን ወስብሐት ለእግዚአብሔር።